አንደኛ ነገስት ምዕራፍ 17 ቁጥር 2 ጊዜውም ወቅቱም በጣም ከባድ ነው። ደስ የማይል ነገር የገነነበት፣ ሰው ሁሉ የሚጨነቅበት፣ ሰው ሁሉ ግራ የተጋባበት፣ ሰማይ የተዘጋበት፣ ረሃብ የነገሰበት አስጨናቂ ወቅት ነው። ወቅቱ ከዚህ በኋላ ባዶን አትንከራተት። እንቅስቃሴ ላይ መለኮት ይታያል። እንቅስቃሴ ላይ የታመከው ይታያል። ንግግር ላይ ሰማይ ተባበራ። ለሁሉ ሰው ከመሆን የእግዚአብሔርን ቃል ይዤ መጥቻለሁ። ይሄን እግዚአብሔርን ቃል ስሰሙ አበሳችሁ ይመታ። ይሳችሁት የመጣችሁበት ጉዳይ ተቀይሮ መሄድ ይሆንላችሁ። መልእክት ይዤ መጥቻለሁ። ድምጽ ቢመጣ ለተወሰኑ ሰዎች ሊሆን ይችላል፣ አላውቅም። ቀናቸው ለሆነ ሰዎች ይሄ ግን የእግዚአብሔር ቃል አሜን ብሎ ለተቀበለ ሁሉ ይሆናል። ዛሬም ሰብክበት የስብከት ርዕስ ያመጡልሃል። በቃ ጨረስኩ። ይኸው በጭበጭ አድርጋ ያመጡልሃል። የሰራዊት ጌታ እግዚአብሔር ለሊት እንደዚህ ብለሽ ተናገሪ ብሎኛል። ለሚመጣው ህዝብ እንዲህ ብለሽ አውጂ ብሎኛል። ያመጡልሻል፣ ያመጡልሃል። ቀኝ ከፍ አድርግና ያመጣሉ በለኛ። በኢየሱስ ስም ይሁንልህ። አንድ መንደር ላይ ትእዛዝ ይወጣል፣ አምጥተው ያስረክቡሃል። ቀኝ ከፍ አድርግና ልቀበል ተዘጋጅቻለሁ በለኛ። ተራው የኔ ነው በለኛ። እግዚአብሔር በለኛ በዚህ ቀን ላይ እየተናገረኝ ስለሆነ ዛሬማ በሏ ይዤ ነው የምወጣው። አጨብጭበ ለጌታ ክብር ስጥ። የስብከቴ ርዕስ ማስታወሻ የምትይዙ ሰዎች ካላችሁ ምን ይላሉ? እስቲ አንድ ነገር እንዲመጣላችሁ የምትፈልጉ ሰዎች እስቲ በጌታ አቅ አንድ ነገር። ምክንያቱም እግዚአብሔር ነው ይህን ቃል የሰጠኝ። ብዙ ጊዜ ሰብኬዋለሁ፣ ግን ማታ ሰው ሰውን እንደሚቀሰቅስ እንደዚህ ቀስቅሶኝ ማለት ነው። ራሱ ነው ይህንንም ርዕስ የሰጠኝ። እንዲህ ብለሽ አውጅባቸው ያመጣሉ። ከጎናቸው ያለውን ሰው ልትረከብ ነው ደስ ይበልህ በሉት። እግዚአብሔር በሉታ ያለውን ያደርግ ዘንድ በቃሎቹ የታመነ በስራው ጻድቅ አለ እዚህ ቤት። አጨብጭበ ለጌታ ክብር ስጥ። ሁላችንም የምናውቀውን እግዚአብሔርን ቃል አውጥተን አንደኛ ነገስት ምዕራፍ 17 ቁጥር 2, 3, 4, 5, 6 ነው ማነበው። ለእግዚአብሔር ቃል አክብሮት መቆም የምንችል ሰዎች ሁላችን እንቆማለን። ይሄ ቃል ሲነበብ ቀኑን ሙሉ ቆመ ይላልና መጽሐፍ። ይሄ የሚከበር ቃል ነው። ገጽ 291 መጽሐፍ ቅዱስ የያዛችሁ ሰዎች ካላችሁ አውጥተን አብረን እናነባለን። አንደኛ ነገስት ምዕራፍ 17 ቁጥር 2 እንደዚህ ይላል፣ የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት። ዛሬ ቃል ነው የሚመጣልህ። አንተ እዚህ ያለ የሆነም ቢላለ ነገር ቃል እንልክበታለን። እኔ እዚህ ያለው በሉ እስኪ ጉዳይ ሌላ ቦታ ነው ያለው በሉ። እኔ እዚህ ሆኜ በሏ ይሄን ቃል አምኜ ወደ ጉዳይ እልካለሁ፣ ይቀየራል። አጨብጭበ ለጌታ ክብር። እን እመነው። ቃል ምን አለለት? መጣለት። ከጎናቸው ያለው ሰው ቃል ይምጣልህ በሉት። መጣለት እና አንብብ፣ እንደዚህ ይላል፣ ከዚህ ተነስተ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለችው በኮራፈፋ ውስጥ ተሸሸክ፣ ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዤልሃለሁ። ከጎናቸው ያለው ሰው እንዲህ ንኩትና ታዞልሃል፣ እባክህ በሉት። ድገሙትን አየት አድርጉን። አይገርምም? ታዘዘ እኮ በሉት። ዛሬ ይሄ ቃል ግን አካል የሚለብሰው ለአማኝ ብቻ ነው፣ አምኖ ለመጣ ሰው። አዝዣለሁ። ቁጥር 5 ሄዶም እንደ እግዚአብሔር ቃል አደረገ።
ሄዶም በዮርዳኖስ ትዩ ባለው በኩራ ፈፋ ውስጥ ተቀመጠ። ቁራዎቹም ምኖቹ ዛሬ ዋናዎቹ ነው የሚያመጡልህ በሉት እስቲ ስግብግቦቹ ካንጋሮ እጅ ያላችሁ አድርግ አላደርግ አንቢ አሉ ላይ ተሳስቶባችሁ መልእክት ነው ባይዘው እየተናገርኩ ያለሁት ቁጥር 6 ቁራዎቹም እው በጥዋትና በማታ እንጀራና ስጋ ምን አልሽ በቃ ያመጡልሃል እግዚአብሔር ቀባይ መስከረ ፈውስ ነው ያመጡልሃል እግዚአብሔር ለሊት ተናግሮኛል በረከት ነው ያመጡልሃል ያጣው የተንከራተተው ጉዳይ ነው እግዚአብሔር ሰዓቱ ስለደረሰ ጊዜው ስለደረሰ እንዲህ ብለሽ ተናገሪ ብሎኛል ያመጡልሃል ያመጡልሻል ያመጡላት ነበር ከወንዙም ይጠጣ ነበር ከብዙ ቀንም በኋላ በመድር ላይ ዝናብ አልነበረምና ወንዙ ላንተ ግን ታዞልሃል ጌታ አምራት ህዝብ ጓዳ ይግባ እልልታ ጭብጨባ ሰጣችሁ ቁጭ በል አንድ ሰው በግን ታምራት ከብቷል አታሜን በለን በጌታ ዛሬ ግን ለአንድ ሰው ተሳስ ወጥቶለታል ሂድና አስረክባት ስጣት ስጣው በቃ ግድ ተብለሃል አስረክባ መልእክት ነው አሜን በለን በጌታ ያመጡልሃል ጆሮ ያለ ይስማ ከተከለከለ ዓለም ተሳስ ወጥቶለሃል ሁላችንም የምናቀው የእግዚአብሔር ቃል ነው ኤልያስ በነበረበት ጊዜ አሁን ያነበብኩበት ምዕራፍ ጊዜው ወቅቱም በጣም ከባድ ነው ደስ የማይል ነገር የገነነበት ሰው ሁሉ የሚጨነቅበት ሰው ሁሉ ግራ የተጋባበት ሰማይ የተዘጋበት ረሃብ የነገሰበት አስጨናቂ ወቅት ነው ወቅቱ ኤልያስም ደግሞ ጀግና ነው ዛሬ አንድ ጀግና ግን ከዚህ ቤት ይነሳል ተቆልፍና ዞር ተላል ምን ነው አሜን በተለይ ወይ ስልጣናችሁን መታውቁበት እሳት አጥንታችሁ ውስጥ እንደድ እንግዲህ አብረን መስከረ በቃ ከጎናችሁ አለም አንተ እኮ ባለ ስልጣን ነው በሉት ያንተ ስልጣን በሏ ምድር ላይ ብቻ አይደለም ይሰራው ሰማይ ላይም ይሰራል ዋና ኦፊስ በሏ ፍቃድ ሰጪ አካል በሏ በሰማይ ነው ያለው አጀብጀበ ለጌታ ክብር ስጣ ስልጣን ሰጠች ያለው ካለ በኋላ ምን እንዳለ ታቃላችሁ በምድር ያሰርከው የታሰረ ይሆን ስለዚህ አንዳንዶች ላይ ዛሬ እንቆልፍባቸዋል እኔ ላማይ ነው ማወራው ታምናለ ወይ በሉት እስቲ ከጎናችሁ ካመንክ ግን ዛሬ አንድ ነገር ይዘህ ነው የምትሄደው ኢየሱስ ራሱ የተደነቀባቸው ኢየሱስ የተገረመባቸው ያለባቸው በቃ እንዳላችሁት ይሁንላችሁ ያላቸው ምን አይነት ሰዎች እንደሆኑ ታውቃላችሁ የሕግ አዋቂዎች አይደሉም ፈሪሳውያን አይደሉም ሰዶቃውያን አይደሉም ተመራማሪዎች ምናምን አይደሉም ቁጭ ብለው አንድ ሲደመር አንድ ሁለት ብለው ካልኩሌሽን ቢሰሩ አይደሉም አማኞች መድኃኒዓለም እንደ ልብስ እንደ አየር ዛሬ የእምነት ጸጋ ይጣለም በእስራኤል እንኳን እንዲህ አይነት እምነት አላየውም ያለው ስለ እምነት ነው ያወራው ከጌቶቹ የተረፈ ይበላሉ ቡችሉ ምናምን ብላ አወራችበት በቃ አንተን ፈልጌ ነው የመጣሁት ካንተ የሆነ ነገር ፈልጌ አንተማ ቤተ መግባት የለብህ አንዳንዱ እጅ ካልተጫነ አትባል ቃል ከመጣ አሜን ካልክ ይሆንልሃል እግዚአብሔር አሰራር ቀይሮ መጥቷል አሜን በለኝ በጌታ በየትኛውም አቅጣጫ አማኝ ሆነ ሬዲ ሆነ መጠበቅ ብቻ ነው የሚጠበቅብህ ቆይታ ተተነብያለች ቆይቶ ይነሳል እዚ ተቀምጣ ፕሮግራም ጭንቅላት ላይ የሚያሰራ ዋናው የተገለበጠ ይሆን ገና ከቤቱ ስትነሳ ሰማይ ስራህን ሰርቶታል እና ወቅቱ ከባድ ስለነበረ ኤልያስ እንደ እግዚአብሔር ቃል ይላል ዘክቶ ይላል ዘክቶ ተቀመጠ ከዛ እግዚአብሔር ቃል አመጣለት ምን ብሎ እንዳመጣልታ ቃል በቃ ነው ካንተ ጋር ተስማምቻለሁ
የዘጋው አዘጋግ እኔ ማለውበት ዛሬ ላንድ ሰው አካሄዱ ላይ አለውበት አጀብጀባ ደጋጭ ባዶን ጥሉጥላተንም ከዚህ በኋላ ባዶና ተንከራተተም እንቅስቀሴ ላይ መለኮት ይታያል እንቅስቀሴ ላይ የታመንከው ይታያል ንግግር ላይ ሰማይ ይተባበራ አሜን ላላ ይሁንላት ቀኝ ከፋር ግን እናገራለሁ በለኛ እግዚአብሔር ያደርክልኛል በኢየሱስ ስም ይሆነል እፈወሳለሁ ካልክ ይሆነልሃል እሄዳለሁ ካልክ ይሆነልሃል እድናለሁ ካልክ ይሆነልሃል እተርፋለሁ ካልክ ይሆነልሃል ከኤልያስ ጋር እግዚአብሔር ተስማማ ከጎናቸው ያለው ሰው መርቁት እግዚአብሔር ካንተ ጋር ይስማማ በሉት ወንድም ከወንድም ጋር በማይስማማበት በዚህ ዘመን አገልጋይ ከአገልጋይ ጋር በማይስማማበት በዚህ ዘመን መዳን ያለም ከናንተ ጋር ይስማማ ትንቢት ነው አሜን በለኝ ማይስማማ ካንተ ጋር ጉቦ ማይበዳ ማንስማማ ካንተ ጋር ጽድቅ ፈራጅ ማንስማማ ካንተ ጋር እውነተኛ ዳኛ አጀብጀባ ለጌታ ክብርስት ማንስማማ ካንቺ ጋር ሁሉን የሚችል ጌታ ለዚህ ነው ኢዮብ ሁሉን ታደርግ ዘንድ ቻይ እንደ ሆንክ ሐሳብ እንደማይከለከል ገብቶኛል ከሚስቴ ጋር ያልተስማማውበት ትልቁ ሚስጥር እዛ ዛሬ አንድ ጀክና ግን ተቀብቶ ይወጣል እግዚአብሔር ለሌለበት የሚያምጽ አንድ ጀክና ይቀባል ዛሬ እግዚአብሔር የሌለበትን ውል የሚያፈርስ አንድ ጀክና እዚህ ቤት ይነሳል አሜን ካልክ ይሆነል በኢየሱስ ስም ተመላላሽ ታካሚማ ዘንድሮ አትሆናትም ነብይ እንደ ልብስ አትቀያይራትም አምላክ አለ ይመጣል ታሪክ ይቀየራል አምላክ አለ ይመጣል ይስማማል መዳን ያለም ከናንተ ጋር ይስማማ እየመረኩ ነው ከዚህ ቀን በኋላ ከዚህ 12 ከምትባለው ሰኔ 12 አስረኛ ወር ጀምሮ እድሜ ልካችሁ እስከ ሞት ለታችሁ እግዚአብሔር ከናንተ ጋር ይስማማ ወግኖ ይቁም ካንተ ጋር እሱማ የኔ ነው ብሎ ይቁም ካንተ ጋር እና እግዚአብሔር ከኤልያስ ጋር ቆመ ተስማማው አንዳንድ ጊዜ ገጭ ገጭ ሲበዛ በርከክ በልና አባቴ አታይ ስትለው ማለት ዝም በል እኔ ካንተ ጋር ነኝ አዋርዳቸዋል አሜን እንዴ አይነት አየር ትፈልጋላችሁ ዛሬ ማታ ጓዳችሁ ይግባ አሜን እና የመጀመሪያው እግዚአብሔር ከማጋር ተስማማ ከኤልያስ ጋር ቆለፈ ቁጭ አለ ሰውየው አንድ ምድር ዝናብ እንዳሰጫል ምን አይነት ጀግና ነው በጌታ ዋና እኮ ነው አንተ ዋናውን ከያስክ ዋና ነው የሚታዘዝልህ አሜን የገባው አለ እዚህ ቤት ከገባ አጨብጭበ ለጌታ ክብርስ እግዚአብሔርማ እዩ እኔ ጌታ ለሊት ምን እንዳለ ታጋላችሁ አድልቼ ለዝሜ ገለጣለሁ ብሎኛል ያደላል ብላችሁ አትቀየሙኝ አይደል ያለው ታገ ለኔ ሲያደላ አይደል ያለው አይቻለው ለአንድ ሰው ግን ዛሬ አድልቶ ይቆማል አሜን ስለዚህ ምድር ሁሉ ብትረበሽ አለ እግዚአብሔር ምድር ሁሉ ላይ ድርቅ ቢገባ አለ እግዚአብሔር ምድር ሁሉ በረሃብ ብትመታ አለ አንተንማ በተአምር አላስነካም ማለ ዛሬ ግን እንደዚህ አይነት ተዛድ አንድ ሰው ቤት ለአንድ ሰው ህይወት እሱን ተስፋ ላደረገ እሱን ብሎ ለመጣ ነብይ ፈልጎ አይደለም በነብይ ውስጥ ያለውን እሱን ፈልጎ ለመጣ ሰው ዛሬ እግዚአብሔር አብሮት ይቆማል አረ አማይ ካለ አሜን ይባላል ቀኝን ከፍ አድርግና እግዚአብሔር ከኔ ጋር ይቆማል በለኛ መድኃኒዓለም ዛሬ የአፍን ቃል ያብላ ከዛ እግዚአብሔር እኔ ላንተማ አደላለሁ አለ አንተ ቆልፈህ ተስማምቻለሁ አለ ልዩነት መሆን አለበት የዝናብ አምላክና ፈጣሪ የቱ እንደሆነ መለየት አለበት ታሪኩ በጣም ሰፊ ነው ዋና መልእክቴ ጋር መሄድ ስለፈለኩ ነው ከዛ በጣም ይገርማችሁ ነገር እግዚአብሔር እንደዚህ አለ ተነሳል
እንዲህ አይነት ድምጽ አሁን ለአንድ ሰው ይመጣል። ግራ ገበይ ተብለክ ሰማው የለም። ተጫነብኝ መጫን ብቻ አይደለም ዘይት ተደፋ የለም ያላችሁ ሰዎች አንድ ድምጽ ግን ያንጎዳጎደ ቤታችሁ ይገባል። የእግዚአብሔርም ቃል ወይ ሰማይንና ምድርን የመሰረተ ቃል የሞተን በሕይወት ማኖር የሚችል ቃል ከዋናው ከሱ ዘንድ መጣለት። ዛሬ ከሱ ዘንድ ይመጣልሃል። ተነስና አለው። ቃል ሲመጣ ምሪት ነው የሚሰጠው። ድንግዝግዝ እንዳለባት ትቀመጥም። ትንቢት መጥቶ ማያንቀሳቀስሽ ከሆነ ትንቢቱ ላይ ችግር አለ። እግዚአብሔር መስክር ስማኝ በደንብ። ትንቢት ማለት ቃል ማለት ወርድ ነው። ለከነኛ ቃል እኮ ነው። ነብይ አፉስ ትንቢት አለ አይደለም የሚለው ቃል አቻና ሰታይ። እኔ ዛሬ ይሄው ቃል እናከራለሁ። እግዚአብሔር ካንተ ጋር አድልቶ ይቆማል። ከቃል በኋላ እንዴ የሚል ነው መልእክት የመጣለት። ተነስና ቀኝ ከፍ አድርግና እነሳለሁ በለኛ። በኢየሱስ ስም ይሆናል። ከበሽታ መንደር ምን ትሆናለህ? እርግማን ካለበት መንደር ምን ትሆናለህ? ከዚህ ዓለም ላይ ምን ትሆናለህ? በኢየሱስ ስም መነሳት ይሆናል። ከመራመድ የሚቀድመው መነሳት ነው። ልክ ነኝ አይደል? ለመራመድ መጀመሪያ መነሳት አለብህ። እግዚአብሔር ዛሬ ትጥቅን አስታጥቆ ያስነሳሃል። አናና ያሳ የዝናራችሁን ጥላችሁ የጸሎት እንትናችሁን ጥላችሁ የቅድስና ጥላችሁ ቁጭ ያላችሁ ሰዎች ዛሬ ታነሳላችሁ። ቃል ሲመጣ አክሽን ነው የሚያስወስደው። እዛው አያስቀምጥህም። ከዛ መጣለት። ምንድን ነው የመጣለት? ቃል ተነስና አደም ይለው ሂድ ተሸሸግ ተነስ አይደል የሚለው። ከዛስ ሂድ ከዛስ ተሸሸግ አደረገ የሚል ቃል አለ። ማን እንዳለው? ዛሬ ማንም እንዳለሽ ሳይሆን እግዚአብሔር እንዳለሽ ትንቀሳቀሻለሽ። በጣም የተቸገራችሁ ሰዎች ብሎኛል እግዚአብሔር ገብቶኛል እኔ እግዚአብሔር ተች አድርጎኛል እግዚአብሔር እኔ ነክቶኛል እኔ ነኝ የሚገባኝ መልእክቱ ስትሉ አንዳንዶች አብደሻል ወይ እሚሉ አሉ። ባዮች ይያሉ ግን ዛሬ ልዩነት አንተ ጋር ይመጣል። የገባው ካለ አሜን ይበለኝ። አቅማታችሁ ትክክለኛ ሚሴጅ መጥቶ ውስጣችሁ ተነሳስቶ እግዚአብሔር እንዳወራችሁ ገብቷችሁ ለመንቀሳቀስ ስትሉ ለመራመድ ስትሉ እግዚአብሔር ወዳለው አቅጣጫ ለመሄድ ስትፈልጉ በመዋርታቸው ያቆሙ መዋርታቸው ተገለበጠ። ከዛ ድቃል መጣለት ካለ በኋላ አንቀሳቀሰው ነው የሚል ተነሳ ተነሳ የሚል ቃል ቃል ሰምተ እዛው ከተቀመጥ አንተ ችግር አለብህ። ከጎናችሁ ያለውን ሰው ቃል ሰምታል ተንቀሳቀስ በሉት። ቃሉ ራሱ የታምራት ቃል ነው በሉ። ዛሬ ግን አትጠራጠር። አንድ ሰው መሰወያ ያስተካክላል። አንድ ሰው አቅጣጫ ይቀይራል። አንድ ሰው ማርሹን ያዞራል። አሜን ላለ ይሁንለት። እግዚአብሔር መጣለት። ከዛስ ተሸሸገ ይላል። ሰው ሊደበቅ የማይችልበት ኮካፈፋ ውስጥ ተሸሸገ ሰውየው። ከዛስ መብላት አለበት መጠጣት አለበት። ከጎናቸው ያለውን ሰው አርፈ ተቀመጥ እግዚአብሔር ሁሉን ያውቃል በሉት። ከእግዚአብሔር በላይ ስለ ራስ አታውቅም በሉት። እግዚአብሔር ነው ለአንተ የሚያስፈልገውን የሚያውቀው። አጨብጭ በለጌታ ገበር። አንዳንዱ ስለ ራሱ ከእግዚአብሔር በላይ ይጨነቃል። አታውቅም ለራስህ። መጽሐፍ ሲናገር እንደዚህ ይላል የሚያስፈልግን የማውቅልህ አጨብጭበ ለሚያውቅልህ ክብር ይሁን። ጂሰስ የሚያስፈልግህን የሚያውቅልህ ነው የሚለው እኮ በምትሄድበትም መንገድ የሚመራ መሪ አያሳጣችሁ። ምን ነው አሜን ብትለኝ። መሪ መድኃኒዓለም አያሳጣችሁ። የምመራክ
አምላክ እግዚአብሔር እኔ ነኝ። በጣም የተጠበባችሁ ሰዎች፣ በጣም ለራሳችሁ ጭንቅንቅ ጠበብ ግራግብት ያላችሁ ሰዎች የእስራኤል አምላክ እግዚአብሔር እረፉ እያላችሁ እኔ ነኝ ማውቅልሽ፣ እኔ ነኝ ማውቅልህ። እዛ ፋይል ሲደብቁም ዝም በል አንተ፣ እሱ ያውቅልሃል። ይህ ሰው መብላት አለበት፣ መጠጣት አለበት፣ መኖር አለበት። ሰማይ ዝግ ነው፣ ደስ የማይል አየር ነው። አየሩ ግራ የሚያጋባ ነው ወቅቱ። ግባ ሲለው ገባ። ዛሬ አንድ ግን ጀግና ቆራጥ ሰው እንዲህ ያበጠ ይፈንዳ ብሎ ለእግዚአብሔር የሚወስን አንድ ሰው ግን ቅባት ያርፍበታል። ከጎናችሁ ያለው ሰው ጨካኙን ለእግዚአብሔር በሉት፣ አያሳፍርህም። አንድ ነገር ልንገር በሉት በሉት፣ ለእግዚአብሔር ከኖርክ ለዘርዘር ትተርፋለ። አጨብጭቦ ለጌታ ክብር መስጠት ለዘርዘር። ከዛ እግዚአብሔር ማንን እንዳዘዘለት ታውቃላችሁ? ምን ማንን ያዘዘው? ቁርአን የሚያቅሰዋል። እኔ እግዚአብሔር ብዙ ቁራዎችን ሲልክልኝ አይቻል። በጣም በተለይ የኮቪዱ ጊዜ ይሄ ቤት ሲሰራ አጨብጭበ ለጌታ የአማኙ እጅ ካንጋሮ ሲሆን የአማኙ እጅ እኮ ነው። የአማኙ እጅ አትሰሪም፣ ዘይት ካልሸጥሽ አትሰሪም፣ ገስታውስ ካልከፈትሽ ሲሉ በስልክ ሽንፈ እነዚህ አይነት ሰዎች ምን አይነት ሰዎች እንደሆነ ታውቃለች? ይሄ በ52 ቀን ቅጥሩን ሰርቶ ቀበሮ ያፈርሳል ያሉ ጦቢያና የጦቢያና የሰንበላጥ መንፈስ ከዘርዘር ላይ አንገቱ ይቆረጥ። ጦቢያና ሰንበላጥ መንፈስ ምን አይነት መንፈስ እንደሆነ ታውቃለች? እነሳለሁ ስትል መቼም አይሆንልህም የሚል መንፈስ፣ የሚያደክም የሚያዝል መንፈስ። ግን አትጠራጠር፣ ዛሬ ከየትኛውም ዓለም አንድ ነገር ወደ አንተ ይመጣል። ሲሉ ሲስተሙ ውስጥ ካልገባሽ እግዚአብሔር መች ሲስተሙ ውስጥ አስገብቶ ነው ቦሌ ቢአይፒ ላይ እንደዚህ አይነት ልጥጥ ያለ መንገዱ ሲያልቅ ፊት ለፊት ሊያወጣኝ? ባጭባጫ ታርጋታ ይጀደና ምን አይነት ሲሉ ማለት የማገለግለው ቅዱሱ እግዚአብሔር መሰከረ። ያው የእግዚአብሔር ሰው አለ፣ ያው የጌታ ሰው አለ። ባሌም ቢሆን እሱ ዘሩ ይባረክ። ግን አለ እያንዳንዷን ነገር አብረን ሼር ስለምናረግ ስለምናወራ ምንም የተደበ ውሸት ብናገር አንደኛ እግዚአብሔር ይታዘበኛል፣ ሁለተኛ ባሌ ይታዘበኛል፣ ሶስተኛ እዚህ ቤት ያለው የእናንተ አምላክ ይታዘበኛል። እውነት ነው ማወራው። ከዛስ ጌታ ወይ በምን ትሰሪያለሽ አሉ። ቢአይፒ ወስደሻል ስታንዳርድ ይላሉ። አንተ ከስታንዳርድ በላይ ነህ። አሜን። ምን ነው አሜን ብትል፣ አሜን። ደግሞ ተናጋሪዎች የሚበዙት መቼ እንደሆነ ታውቃላችሁ? የማይመች ሁኔታ ውስጥ ስትገቡ ነው። የማይመች የዛኔ ማለት ነው። የእግዚአብሔር ሰው ታሞ አሜሪካ በነበረበት ጊዜ የማይመች ሁኔታ፣ እንዲህ ስል ሀዘን፣ እንዲህ ስል ሀዘን። ከዛ ስልክ ጭርስ ሲባል እንዲያ አንተ ዛሬ የሆነ ነገር እየተከታተለ ያወራ ወሬ እያለ አንድ ነገር ግን ቤቱ ይመጣል። አሜን ብሎ ለተቀበለ ይሁንለት። ሰማይ መቼም ለአንተ አይዘጋብህም። በዚያ ወቅት የኔ ያልኳቸው ወንድሞች እግዚአብሔር እንኳን አደረገ ይላሉ የምስራች ሲሉ የጦቢያና የሰንበላጥ መንፈስ አንተ ዛሬ ከኪስ ከህይወት ከኑሮክ ላይ ይሄ መንፈስ የተወጋ ይሁን። ታው ሌላ መገለጥ የለኝም። አሜን በለኝ። መድኃኔዓለም እንደዚህ አይነት እየተከታተለ የሚያወራ እየተከታተለ ቀበሮ ያፈርሳል። አያፈርስም። አምላክ አለኝ የተናገረ ያከናውንልኛል። ቀኝ ከፍ አድርግና አምላክ አለኝ በለኛ። አደራረጉን አሰራሩን ይዞ ቤቱ ይግባ። ከዛ
ማላቃቸው እግዚአብሔር መስከረ እድል ሰጥቶ እነሱ ወደ ኢትዮጵያ ከመጡ ፍይታቸው አቁሜ ላይቭ ላይ ነው መልቃቸው እንደው ወላሂ አንቺ እግዚአብሔር ስትጨነቂ አሳየኝ ምንድነው የሚጨንቅሽ ብረት የለኝም ይሄን የሚያክልሽ ያስከብቻ ያው የእግዚአብሔር ሰው አለ ያው ሰለሞንም አለ መስከረ ወላሂ በህልሜ መጥቶ አረ ዛሬ አንድ ዋናው ጋ አሜን የሆነ ነገር አንተ ቤት ሊመጣ ተሳስ ወጥቶላህ አማይ ካለ አማኒ ባለ ያማኙ እጅ ካንጋሩ ሲሆን ሲሆን ይሄ እግዚአብሔር ቁራ ማለት በቃ ቁራ ነው በሉ ጎና ነጣቂ ነው በሉ በይ ነው በሉ ከልካይ ነው በሉ እሱ ግን በሏ ዛሬ ወደ አድራሻክ በሏ ይዞል ይመጣል አጨብጭፋ ከጌታ አክበር ሰጥ እንዲ አርጎ ነው ይሄን ቤት አቁሞ ዛሬ ከኪራ ያሰጥቶ እዚ እንድናገለግል እንዲ አይነት ምቹ አየር የሰጠ ጭብጨባ ይገባዋል ድምጽ ቀንሶ ያለ አንተ ተሰቃየን እኮ ዛ ኤምባሲ ስሩስ ገብተን ገበያ ማከል ገብተን ድምጽ ቀንሶ ልከት ስቀየት መዳን ያለም ዛሬ ከስቃይ ሊገላግል አንድ ነገር ይዞ ይመጣል አሜን ብሎ የተቀበለ ይሁንለት እግዚአብሔር እርግባቶ እንዳይመስል አቶ እንዳይመስል እርግባቶ አይደለም ሌላ ለሱ የሚታዘዝ ፍጥረት አቶ አይደለም ቁርአንና ስጋ አይገርም ቁርአንና ምን ቁርአን ግን በደም ታቃላችሁ ካወቃችሁ ይገባችሁ ስሙ ይቀደሳል ከዛ ምን እንደሚታቃላችሁ እነዚህ ቁራዎች እንጀራ አመጡ እነዚህ ቁራዎች ምን አመጡ ስጋ አመጡ ስጋ ምን ቁራዎች ምን በላተኞች ናቸው እ ወዳል አዝጄልሃለሁ ምኖችን ያንተ ቁራ የቱ ነው እዛ ቢሮ ውስጥ ያለው ነው ያንተ ቁራ የቱ ነው ጤነነት ላይ የተጣበቀ ነው ያንተ ቁራ የቱ ነው ሊድ ስትል አትሄድም እኔው ጋር ይቅር ይያለ ግራ ያጋባ ቁራ የቱ ነው እግዚአብሔር እንደዚህ ብሎኛል ያመጣልሃል አሜን እየበላ አመጣ አይልም አንተ እግዚአብሔር የቀባይ መስከረ ይሄን ቃል መታምኑ ከሆነ አንዳንድ ሲስተሞችን አበላሽቶ ላንተ ይፈርድልሃል የገባው ካለ አሜን ይበለ ቆልፎበት እኮ ነው አንተ ዛፍ ላይ አንጠልጥሎ እኮ መብላት ይችላል ስጋ ነው ያዘው እኔ ደግሞ በጣም ይገርመኝ ነገር በእጁ ያሲዘው በክንፉ ውስጥ ይክተት እንጀራና ምን ስጋ አንድ ቁራ እንግዲህ ታቁታላችሁ እግዚአብሔር በምን አይነት ሲስተም ውስጥ በብቶስ ከቶ ይሁን ሁለቱን አንድ ላይ አርጎ ይሁን ክትዋትና ማታ እኔ ዛሬ እናገራለሁ ከአምሮ በላይ የሆነ አንድ ነገር ወደ ቤቱ ይመጣል ተመራምረ ልታስረዳው የማትችለው እንዴት ዳንሽ እንንጃ ግን ዳንኩ በሽታው እንዳለብኝ ይሄው ማስረጃው እንዴት ተነቀንጃ ግን ተነቀለ የሚል አንድ ሰው ግን እዚህ ቤት አለ ጥዋትና ማታ ሰማይ ዝግ ሰማይ ምን የኤልያስ መንደር የኤልያስ ሰፈር የኤልያስ ጓዳ የኤልያስ ህይወት የተትረፈረፈ ምን እንጀራና ስጋ መቼና መቼ ጥዋትና ማታ ያመጡለት ነበር ዛሬ ለአንድ ሰው ተከልከለ አመታት ያስቆጠርከው ትንቢ ሰምቶ እንብ ያለ ነገር እጅ የነሳ ወደ ቤቱ ይመጣል አሜን